እንደምን አላችሁ ተማሪዎች እንደምን አሉ መምህር እንደምታስታውሱት ባለፈው ክፍለ ጊዜ በስነ ጽሁፍ ስር ስለሚገኙት ምሳሌያዊ ንግግርና ቃላዊ ግጥሞች ተምራችኋል መልመጃዎችንም በመምህራችሁ አጋዥነት ሰርታችኋል በዚህም መሰረት ምሳሌያዊ አነጋገር በማህበረሰቡ ልማዳዊ ስምምነት መሰረት የሚፈጠር በቁጥብና በምርጥ ቃላት በአጭሩ የሚነገር የስነ ቃል አይነት መሆኑን ተረድታችኋል ምሳሌያዊ አነጋገር ለሐሳብ ማዋዣ ማጠናከሪያ ወዘተ ማገልገሉን ቃላዊ ግጥሞች ማለትም ሽለላና ፉከራ ደግሞ በግጥም የሚቀርቡ ወኔ ቀስቃሽ ሲሆኑ የደራሲያቸው ማንነት በትክክል የማይታወቅ የስነ ቃል አይነት መሆኑን በሰፊው ተወያይተናል ተማሪዎች በቅድሚያ በምስል ማሳያው የቀረበውን የንዑስ ክፍሉ ዓላማዎችን በጥሞና ተከታተሉ አሁን በቀጥታ ወደ ዛሬው የትምህርታችን ንዑስ ክፍል እንሻገራለን የውይይታችን ርዕስ በመናገር ስር ከሚጠኑ ይዘቶች መካከል የክርክር አዘገጃጀትና አቀራረብ የሚለው ነው ተማሪዎች በጥሞና ተከታተሉ ክርክር በሁለት ሰዎች ወይም ቡድኖች መካከል ዳኞችን በመሰየም የሚያደርጉት ስርዓት ወይም ሙግት ነው በክርክር ዝግጅት ወቅት ትኩረት የሚሰጣቸው ፍሬ ነገሮች ርዕሱን በመመልከት ከተለያዩ ምንጮች ሐሳብ መሰብሰብ ወይም ከባለሙያ ከልዩ ልዩ ጽሁፎች ወዘተ ለክርክር ጠቃሚ የሆኑ ጽሁፎችን በቀደም ተከተል አስተካክሎ መያዝ ክርክሩ ለአድማጭ ከመቅረቡ በፊት በሰዎች ፊት ልምምድ ማድረግ ለክርክር ከመቅረብ በፊት አለባበስን ማስተካከል ናቸው ክርክሩ በሚቀርብበት መድረክም የመከራከሪያ ርዕስን ለአድማጭ ማስተዋወቅ ፍሬ ሐሳቦችን በቀደም ተከተል ማቅረብ ረጋ ባለ መንፈስ በልበ ሙሉነት መናገር ለመድረኩ የማይመጥን እንቅስቃሴ አለማድረግ ተቃዋሚ ተከራካሪው የሚሰጠውን ወይም የሚሰጡትን ሐሳብ በትክክል በማዳመጥና ማስታወሻ በመያዝ የተቃውሞ ሐሳብ ማዘጋጀት የሚቀርበው ሐሳብ ወይም ማስረጃ በአድማጮች የሚመጥን መሆን ለክርክር የተሰጠውን የመከራከሪያ የጊዜ ገደብ ማክበር ከርዕሱ ውጪ የሆነ ሐሳብ አለማቅረብ በክርክሩ ማብቂያ ላይ አድማጭንና ተከራካሪን ማመስገን ናቸው መምህር ተማሪዎች የሚቀርበውን ክርክር በጥሞና እንዲያዳምጡ ማሳሰቢያ ይስጣቸው እሺ የቡድን ሀተወካይ መቀጠል ይችላል እድሉ ስለሰጠኝ አመሰግናለሁ የኛ የመከራከሪያ ርዕስ ገንዘብ ከውቀት ይበልጣል የሚለውን ደግፈን ነው ለዚህም ምሳሌ አነጋገሮቻችን ምስክርነታቸውን ሰጥተዋል ገንዘብ ካለ በሰማይ መንገድ አለ የሚለውን አባባል ረሳችሁት እንዴ ገንዘብ ካለ ዕውቀትን መግዛት ይቻላል በገንዘብ የማይሰራ ነገር የለም ስለዚህ ገንዘብ ተመራጭ ነው አመሰግናለሁ እሺ ቡድን ለመቀጠል ትችላለህ እሺ እድሉ ስለተሰጠኝ አመሰግናለሁ እኛ የምንከራከርበት ርዕስ ዕውቀት ከገንዘብ ይበልጣል የሚለውን ደግፈን ነው
እውቀት ካለ በሰማይ መንገድ አለ ሲባል አልሰማችሁ እውቀት የሁሉ ነገር መሰረት ነው ገንዘብንም የሰራው ሰው እውቀት ያለው ሰው ገንዘብ ያልቃል ቀማኛ ወስደዋል እውቀት ግን ማንንም ሊሰርቀው የማይችል የግል ንብረታችን ስለሆነ ተመራጭ ነው ማለት ነው አመሰግናለሁ የክርክሩን አካሄድ በመምራት ባቀረቡት አሳማኝ ምክንያትና የክርክሩን መመሪያ ተከትሎ ከሜዳ አንፃር ወዘተ ውጤት በመያዝ ነጥቡን እናሳውቅ ይሆናል ቡድና ያቀረቡት ሐሳብ መረጃን ከተለያየ አንፃር ይዳስስ አይደለም ያገኙት ውጤትም 64.5% ነው ቡድን ላይ ያቀረቡት ሐሳብ መረጃን መሰረት ያደረገ ስለሆነ 84.5% ማግኘት አሸንፈዋል መምህር ተማሪዎች እንዲሰሩ የታዘዙትን በአግባቡ መስራታቸውን ተዘዋውረው ያረጋግጡ ተማሪዎች ቀጥሎ ለቀረቡት ጥያቄዎች ተገቢውን ምላሽ ስጡ ክርክር ማለት ምን ማለት ነው የክርክር ዝግጅት የሚያካትታቸው ፍሬ ነገሮችን ዘርዝሩ የክርክር አቀራረብ መመሪያዎችን ዘርዝሩ
መምህር ተማሪዎች እንዲሰሩ የታዘዙትን በአግባቡ መስራታቸውን ተዘዋውረው ያረጋግጡ።
በዛሬው ትምህርታችን ክርክር በሁለት ሰዎች ወይም ቡድኖች መካከል ዳኞችን በመሰየም በተለያየ ርዕሰ ጉዳይ ላይ የሚያደርጉት ስርዓት ያለው ሙግት መሆኑ በክርክር ዝግጅት ወቅት ርዕሱን በሚመለከት መረጃ ማሰባሰብ ሐሳቦችን በቅደም ተከተል ማደራጀት በቂ ልምምድ ማድረግ ወዘተ ተገቢ መሆኑ ክርክር በሚቀርብበት ወቅት የመከራከሪያ ርዕስን ለአድማጭ ማስተዋወቅ እንደሚገባ ፍሬ ሐሳቦችን በቅደም ተከተል በማደራጀት ማቅረብ ክርክሩ ካበቃ በኋላ አድማጭን ማመስገን ወዘተ ተገቢ መሆኑን በስፋት ተወያይተናል። ተማሪዎች በዛሬው ውይይታችን የክርክር አዘገጃጀትና አቀራረብ የሚለውን ርዕሰ ጉዳይ አጠናቀቅን። በቀጣዩ ክፍለ ጊዜ ስነ ጽሁፍ በሚል ርዕስ ስር ስለ ቅኔ ምንነትና ፋይዳ እንወያያለን። እናም ተማሪዎች ከመገናኘታችን አስቀድሞ መማሪያ መጽሐፉንና ሌሎች ተዛማጅ ጽሁፎችን በማንበብ ቅድመ ዝግጅት አድርጋችሁ እንድትመጡ የዛሬው ትምህርታችን በዚህ ተጠናቋል። ደህና ሁኑ ተማሪዎች፣ ደህና ሁኑ መምህር።